የዘና ምን ሆነሽ ነው? ሳልወድ በግድ ላገባ ተፈርዶብኝ። ወስነሻል ማለት ነው? ምን ባርክ ነው? ታክሜ በላይ ሆነ እኮ ምን አልች ግሪ ቢገባ? አሁን ላይ እንዲህ ነው ብዬ ሊገልጽልኝ የሚችለው ነገር ባይኖርም ከፍል ለፊታችን ግን ይሁን አደጋ የተጋረጠ ይመስለኛል። ታሁኑ ስለመለየትና ስለመፋታት ያሰፍ መታገባ ተሆነ በጣም ከንቱ ነው። ትዳር ማለት ቅዱስና የተባረከ ለዚህም ነው ለመጀመሪያ ጊዜ በአዳምና ሔዋን ገነት ውስጥ የተጀመረ። እና አላገባህም ነው? ለአባቴ ቃልና ለእናቴ ተዛስል ብቻ አገባሃል። ልጄ ታግታ እንደነበር ሰማህ አይደል? የት መቼ ማለት እንዴት? መጀመሪያውኑ ነው እንደው ግድ ሆኖብኝ ነው እንጂ መቼ አንቺን አሳልፌ ለመስጠት አሰብኩ። ልጄ ታዲያ አዲሱ ቤቴን ጠላቶቼ ቢያቁና ቢያጠቁኝ መጀመሪያ ግንባርን በጥይት ምልህ
ሰበር ዜና አደገኛው ዘራፊ አስራደ በፍርዱ በትላንትና ምሽት ከነግብራበሮቹ በቁጥር ሰማዋሉ ፖሊስ አስተዋቀዋል። ይህን አደገኛ ዘራፊ ቡድን ለረጅም ጊዜ በንቃት ስንከታተል ቆይተናል። ከከፍተኛ ጥረት በኋላ በትላንትናው ምሽት በቁጥጥር ስር ልናውለው ችለናል። ለወደፊቱም ቢሆን ህብረተሰባችንን አደጋ ላይ ሊጥል የሚችል ሁኔታዎች ሲፈጠሩ በከፍተኛ መስዋዕትነት ደጀን በመሆን አደጋውን በማስቀረት ህብረተሰባችንን ከአደጋ ልንከላከል የምንችል መሆናችንን ላረጋግጥ ወዳለሁ። በመቀጠልም የወንጀለኛ የፍርድ ሂደት አቃቢ ተከታትሎ ለፍርድ አፈጻጸም እንደሚያዘጋጅ ተጠቁሟል። በመጨረሻም እንደሚታወቀው አስራደ በፍርዱ የሚጠቀምበት ማስክ ወልቆ ትክክለኛ ፊቱ ሊጋለጥ ችሏል። ምንድን ነው ማየው? ይሄ ልጅ የደፋሪ አይደለም ማለት ነው? ተሳስተናል። ይሄኛው የዛኛው መንትያ ወንድም መሆን አለበት። በጭራሽ በዚህ ልክ ሊመሳሰሉ አይችልም። የልጅ የደፋሪ አስራደ በፍርዱ ነው ማለት ነው? እኔና አላምንም። አሁን ምን ልሁን ብለሽ ነው የምታለቅሽው? ማዬ ምን ሆነሻል? በሰት እኮ የሰው ህይወት አጥፍቼ ነበር። አስበሽዋል ቢሆን ኖሮ ጸጸቱ እንዴት ነው የምችለው? እንዴት ነው የምችለው? ማ አሁን እኮ ታዲያ እውነቱን አውቀሽዋል። በቃ ተረጋጊ ልጄ። ሁሉ ግን በህይወቱ እንደዚህ ግራ የሚያጋባ ነገር ይገጥመዋል። አልፎ አልፎ ሁሉም ሰው ያጋጥመዋል። አይዞሽ አይዞሽ፣ ተረጋጋ አይዞሽ። እኔ ልጅ የሆንኩትን የደረሰብኝን ሰማሽ አይደል? የልጅ ደፋሪ አስራደ እንደሆነ ሳውቅ እኔም በጣም ግራ ተጋብቻለሁ። ይልቃል ራሱ ፈርቶ ባይሸሽ ግን ጸጸቱ የማያባራ እድሜ ልክ ባላ ጋር አይሆን ነበር። አስራደ ቤቴ ሊዘርፈኝ ሲመጣ ደፋሪው ይልቃል እንዳልነበረ ነግሮኛል። የልጄ ደፋሪ ራሱ አስራደ ይሆናል ብዬ በጭራሽ አላሰብኩም። እና ምን አሰብክ? እንደዚህ ቀደሙ ለብቀላ መቸኮል የለብንም። ሁሉንም ነገር ተረጋግተን በጥሞና ነው ማድረግ ያለብን። አሁን አንቺ የሆነውን ሁሉ እስር ቤት ሄደሽ ለሰይፈ ጋረዶ ትነግሪዋለሽ። Thank you.
ሰላማዋል ኬኒው እንዱ ሰላማዋል አባ ገብረ መስቀልን ፈልጌ ታሩቅ ነበር የመጣው ወይት ይሁን ማገኛችሁ እሳቸውማ መቃብር ስፍራ ናቸው ወይት ነው መቃብር በዚህቹ በጓሮ ወረ ወጣ ስትይ ታገኛቸዋለሽ እሺ በጣም አመሰግናለሁ ከዛ በኋላ ከኮንትራክተሮቹ ጋር የሚሰራው ስራ ምንድነው እና ያልም ያዘገየው በቃሽ አንተም እንደሚሆን አድርግ እሺ የቤት ስራዬን ጨርሻለሁ ግን ከፖሊሶቹ በኋላ ስለሆነ ጥናት ያደረኩት ብዙ መረጃ አላገኘሁም ያስራ ደምቤት ለመፈተሽ ካንተ የተሻለ ሰው እንደነበረን ታቃለ አይደል ምን አገኘ ቢኖርበት የነበረው ቤት በአጼ ኃይለ ሥላሴ ዘመነ መንግስት አንድ ባለስልጣን ከነበሩ ስማቸው በውል ከመላካቸው መንራ ቤት ውስጥ አክራይቶ እንደነበር ደርሻለሁ ቤት ውስጥ ምን አገኘ ለዝርፊያ የሚሆኑ ሰነዶችን አግኝቻለሁ ለአዲሱ ፕሮጀክት የሚጠቅም ይመስላል እሱን እንኳን ማወቅ የሚችለው ሰይፈ ጋረደ ብቻ ነው የቤቴም ሆነ የመስራ ቤቴ ሚስጥር እየባከነ ስለሆነ ካሁን በኋላ አብሮኝ የሚሰራ ሰው ሚስጥሬን እንዳይሉ ብለን ካልጠበቀልኝ ምን ሊደርስበት እንደሚችል ታውቃለህ አይደል አውቃለሁ አለቀ በሉጣና ያገኘውን ሰነድ በድብቅ እስር ቤት ለሰይፈ ሰጠው እንደምን ዋሉ? ወይ? እህተ ሚካኤል እንዴት ሰነበት? እግዚአብሔር ይፍታ። እንዴት ሰነበት? ዛሬ ምን እግር ጣለሽ ልጄ? አንድ ብርቱ ጉዳይ ገጥሞኝ ነው አባቴ። እሰይ የኔ ልጅ እንኳን ለብርቱ ጉዳይ በቃሽልኝ። ጎሽ መንገዱ እንዴት ነው ታዲያ ልጅ? ጥሩ ነበር አባቴ። ያው ትንሽ አደክማል እንጂ። አይ እህተ ሚካኤል በዚህ ዓለም ላይ ስትኖር እኮ መንገድሽ እውነተኛ ከሆነ ሁሌም ችግርና መከራ ያጋጥማል። እኔም ዛሬ ራሴን አንድ ትልቅ እውነት ይዤ ኖርሶ ዘንድ የመጣው ደግ አደረግሽ። እውነትን መንፈሴ ስታገኝ እንዴት ደስ ይላታል መሰለሽ? እንኳን ይዘሽ መጣሽልኝ። በያ ወደ ቤት እንዝለቅና አንቺ ማረፍ ብለሽ እህል ቀማምሰሽ ታውጊኛለሽ። ነይ የመርማሪ ሸቱ ልጅ ጉዳይ ከምን ደረሰ? ለአባቷ ተመልሳለች። በጣም ጥሩ ጥሩ አረጋችሁ። ይኸውልሽ አንድ ልነግርሽ የምፈልገው ነገር አለ። ምንድን ነው? ከዚህ በኋላ ባለን ሚሽን ላይ ማዕድን አትሳተፍ። እንዴ? ለምን? ምክንያቱም አስራደን በቁጥጥር ስር በምናውልበት ሰዓት ፊት ለፊት የነበረችው እሷ ነበረች። ስለዚህ አስራደ በበቀል ተነሳስቶ በእሷ ላይ አደጋ እንዳያደርስ ለተወሰነ ጊዜ ከአካባቢው ሰወር እንድትል ተደርጓል። እና
ቀጣይ ሩምጃችን እንዴት ነው? ጥሩ። ለቀጣዩ ሩምጃችን ካንቺ ምፈልጋቸው 3 ነገሮች አሉ። ምንድናቸው? ትኩረት፣ ሐቀኝነትና ሚስጥር ጠባቂነት። እነዚህን ካንቺ ጠብቃለሁ። እና አፍሽ ላይ አርጊያት። ቤቱ በጣም ደስ ትላለች። ፈጣሪ የስጋ ህይወቴን እንድኖርባት ፈቅዶ የሰጠኝ ባቲ ነች። አባቴን ብለይ የለም ቢይ ነይ ልጅ። እኔ ቅድም ስወጣ ቀምሻለሁ። በጣም ነው የሚጣፍጠው። አዎ ትናንት እሞይ ወለተ ኪዳን ናቸው በረከት ነው ብሎ ያመጡልኝ። አባ እዚህ ገዳም ውስጥ ማለማዊ መጣፊ ነበባል። አይኔ ልጅ ገዳሙ ራሱ ዓለም ውስጥ አይደል ያለ? ለምን ነው ግን ዓለም ላይ ብዙ ደስታ ምንጮች ኑሮ ሰው እንዲብድና እንዲያውር እየኖር ያለ? ሰው በራሱ በሰውነቱ ጨከነ ልጅ። ፈጣሪ በክብር እጆቹ ሰርቶ የሰጠው ንቆ የውርደት ህይወቱን ሲመርጥ ነው። እስቲ እዚህን ጊዜ ሰው እንዴት ይገልጡታል? የዚህ ዘመን ሰው ከዓለም ገዢው ጋር አንድ ሆኗል። ማን ነው የዓለም ገዢ? ይሄ ወረቀት ላይ ምን ይታይሻል ልጅ? አባቴ ምንም ታይኖሩ ምን ይታየኛል? አየሽ እኔ ልጅ የዓለም ገዢ የማይታይና የማይጨበጥ ሆኖ ሳለ ነገር ግን በተጨባጭ እየታየ ያለው ርኩስ መንፈስ ነው።
ቆይ ምን እንደሆነ እስቲ ንገሪ። አባታ ምን ልጀምር? አቶ ገረሙ የተባሉ ያከባቢያችን ትልቅ ባላባት አሉ። ወንድ ልጅ አላቸው ስንታየው ይባላል። እና አባትሽ በህይወት ሳለ ልጅንችን እንዲያገባ ቃል ገብቷል። ስለዚህ ማግባት አለብሽ ብለው ወጥረው ይዘውኛል። አባ እኔ ደሞ ማግባት አልፈልግም። ለምንድን ነው ማግባት ማትፈልጊው? ልጁን አልወደውም። እንዲሁም ይወደድ ስብና የሚል አባ የትዳር መሰረቱ እኮ ትልቅ ፍቅር ነው። ፍቅር የሌለበት ቤት ውስጥ አይደለም እድሜ ልክ አንዲት ቀን እንኳን እንዴት ይታደራል? ልክ ብለሻል የኔ ልጅ። ፍቅር ከሁሉም ይበልጣል። በትዳር ፍቅር ከሌለ ሰው ያለ አየር እንደመኖር ማለት ነው። በማለዳ ይውነት መገለጹ ላንቺ ይበል የሚያሰኝ ነው። እንኳን መጣሽልኝ። የአባትሽን አደራ ትፈጽም ይዘንድ እነሆ ጊዜው ደርሷል። የምን አደራ ነው? አንድ ትልቅ ሀቅ የሆነ ታሪክ ልነግርሽ ስለሆነ ልቦናሽን ከፈት አድርገሽ አድምጪኝ። ይንገሩኝ አባ፣ ዝግጁ ነኝ። በ1969 ዓመተ ምህረት ሶማሊያ ኢትዮጵያን ስትወር እኔና አባትሽ ለጠላት በመወገን ሽፋን ስር የሀገር ውስጥ ወታደሮች ሆነን እንሰራ ነበር። በዛን ጊዜ ሶማሌን ከሚደግፉ የዓለም ሀገራት ውስጥ ግንባር ቀደሟ አሜሪካ ነበረች። ይህንንም የተንኮል ሴራዋን የምትከውነው በእርዳታ ስም በሚገቡ ምግብና መድኃኒቶች ሽፋን ነው። በእነዚህም መድኃኒቶችና ምግብ ውስጥ የተለያዩ ፈንጂዎችን፣ ቦምቦችንና ከፍተኛ መሳሪያዎችን ለሶማሌ ስታቀብል እኔና አባትሽ ከሶማሌዎች ጋር ስለነበርን ደረስንበት። ይህንንም ትልቅ ምስጢር ለኢትዮጵያ መንግስት አሳወቅን። በጊዜው የነበረው ደርግም በከፍተኛ ቁጭትና ንዴት ከአውሮፓና ከአሜሪካ የሚመጡ የእርዳታ ድርጅት መኪኖች በሙሉ በጥንቃቄ እንዲፈተሹና እንዲያልፉ ልዩ ትዕዛዝ ተላለፈ። አሜሪካም ይህንን ስታውቅ ሌላ መንገድ መፈለግ ጀመረች። ብዙ ለፋች። በተለያዩ የስልጣን ደረጃ ያሉ ጀነራሎችን በብዙ ወብሮች ልትደልል ሞክራ አልቻለችም። በመጨረሻም አንድ ትልቅ መላ ዘየደች። ምን አይነት ዘዴ? በጉብኝት ስም የተለያዩ የማዕድን አጥኚዎችን ወደ ኢትዮጵያ በአስቸኳይ ላከች። ከዛስ? ከዛማ የመጡት የማዕድን አጥኚዎች በሁሉም ክፍላት ሀገራት ተመደቡ። የሚፈልጉት ነገር መኖር አለመኖሩን አረጋግጠው ተመለሱ። የሚፈልጉት ነገር በመጨረሻም አሜሪካ የከባድ መሳሪያዎችን አሰራር ቀመር በመድኃኒት ውስጥ አድርጋ ለሶማሌ ላከችላት። ምን? እንዴ? ለምን? እነዛ ቀድሞ በጉብኝት ስም የገቡት አጥኚዎች ኢትዮጵያ ለመሳሪያ ስሪት የሚሆን ነገሮች እንዳሏት ለማጤን ነበር። እንደነበራትም ነው አረጋግጠው የተመለሱትና የቀመሩ ሰነድ በድብቅ የመጣው። ወይኔ አምላኬ! በራሳችን ሀገር ማዕድን መሳሪያ ሰርተው እኛኑ ሊያጠፉን? ጎሽ የኔ ልጅ፣ እንዲህ ነው ቶሎ ነገሮችን መረዳት። እሺ፣ ከዚያስ? ከዚያማ እኔና አባትሽ ከትላልቅ ሶማሌዎች ጋር ስለነበር ጉዳዩን ደረስንበት። አባትሽ ከኔ የበለጠ ደፋርና ቆራጥ ስለነበረ 8 ወታደሮችን ገሎ ሰነዱን ይዞ መጣና ይዘን ተሰወር። ጦርነቱም ሲደረግ ከጓዴን ተነስተን ሀገራችን ገባን። ብዙም ሳይቆይ ጦርነቱ በአጭር ጊዜ ውስጥ በኢትዮጵያ አሸናፊነት ተጠናቀቀ። የሚገርም ታሪክ ነው።
እና መጨረሻው ምን ሆነ? በመጨረሻም ያዝነው ኒቀመር ሰነድ ለመንግስት አሳልፈን ለመስጠት ተስማማንና ነገሮችን በጥልቀት መረመር ደርግም ከሶማሌ ጦርነት በኋላ በሆነ ባለውና ሁሉ ህዝቡን መረሸን ጀመረ። ሰው ሰላም አጥቶ ሁሉም ባዘነና በለክሶ መኖር ሆነ። ለመንግስት ለመስጠት ያሰብነውን ሰነድ ለጊዜው ይዘነው ቆየን። ጊዜው ነግዶ ጊዜው ሲተካ ደርግም ወደቀና ኢህአዴግ መጣ። ኢህአዴግም ብዙ ሳይቆይ በእምነቱ ይዞት በመጣው አመራር ህዝቡን መበደል ጀመረ። የሱም አካሄድ አላምር ስላለ ሰነዱን ማንም ሰው በማያይበት ቦታ ቀበረ። አባይን ሁሉ ታሪክ ለኔ የሚነግሩ ለምን ነው? አባትሽ የጀመረውን ስራ አንቺ እንድትጨርሽ። ምንድነው የምጨርሰው ስራ? ሀገር የማዳንና የመጠበቅ ስራ። አባ ምን ነከው? እኔ ለራሴ ችግር መፍትሄ ያበጁልኛል ብዬ ስጠብቅ እንደገና ያገር ችግር ያሸክሙኛል። ልብ በይ። ያባቴሽም ደም አይደል እንዴ ባንቺ ደም ስር ውስጥ የሚዘዋወረው? እንደሱ ኮፍጣናና ጀግና መሆን አለብሽ። ቆይ አሁን እርሱ ያሉትን ስራ በኃላፊነት መወጣት ምችል በምን መንገድ ነው? እንዲህ ነው ብልህ መሆን። እሱን እኔ ቀስ ብዬ አስረዳሻለሁ። አባ አንድ ጥያቄ ልጠይቁ። ምንድን ነው እሱ? የመሳሪያና የፈንጅ መስሪያ ቀመር የያዘው ሰነድ አሁን ወይት ነው ያለው? ማታ ሰነዱ የት እንዳለ ጠይቀሽኝ ነበር። ሰዓቱ በደረሰብኝ ስቴ ነበረው ጥላቻና በቀል ብቻ። ጥሩ። ይህ ብቻሽን የምትወጪው የመጨረሻ ተልኮሽ ይሆናል። ማለት ሰይፈ ጋረደው ሲመጣ ነው እንዳትለኝ። እሱ እንኳን ጥብቅ ሚስጥር ነው። ከመቼ ወዲህ ነው የባለቤቴ ሚስጥር ጠባቂ ሆንሽ? የምመካበት የምተማመንበት ቀኝ እጄ ሰይፈ ጋረደው በቅርቡ ይመጣል። እስቲ መቃብሩን ይክፈቱትና እኔም ልዩ አይ መቼ ሆነና እኔ ይሄን መክፈት አልችልም። ለምን?